ምንም ጥሩ ነገር የለም። እኔ ሁሌም ነገሮች ጥሩ እንዲሆኑና እንድንስማማ አጥራለሁ። እሷ ግን ከቀን ወደ ቀን ጸባያው እየተለዋወጠ ነው። በዚህ ከቀጠለም ወደፊት እንዴት እንደምንሆን እንጃ። የማላቀሰው ነው የሚመስለው። ለኔ ነበር ፍቅሩም ክብሩም ስስቱም ሁሉ ነገሩ ብን ብሎ ነው የጠፋበት። አንድ ነገር ስናገረው እኮ ልክ እንደጻል ልጅ ነው የሚያኮርፈው። ምን ተናግሪ ምን አለ መናገር እንዳለብኝ ራሱ ግራ ነው የገባኝ። ገብሪ ገበታውን ብታከብሪ ምን አለበት? ገበታና ምን ጽድ ደሞ ምን አቀናኝ? ደሞ ዛሬ ነው ታየ? እስኪ ምን አለ አንድ አንድ ቀን እንኳን ብትሰሚ? እስኪ እሺ ብለሽ ብትወልቂ ምን ትሆኛለሽ? አላውልቅ አንተ ስላልከኝ ማን ተመመረ ነው አንተ ሸንጉርት አይደለው? ሰላም አልከሽና ነው በጣም ጥሩ ሳደር ሳልቀረችም ይግቡ። ሰኔ እባክን ዘላለም አትበጥብጥኝ ስራ እየሰራው ነው ትንሽ ነው ይቀረኝ እኔ ደግሞ አሁን ተኝቻለሁ። እና ምን ያስቆጣል? ቀስ ብላ ተናገረ። ስለማይገባሽ ነው ስለማትረጅ። ደደብለሽ ያልከኝ ነው? እንደፈለግሽ መተርጎም ትችያለሽ። አሁን ግን ተኝቻለሁ አትበጥብጪኝ።
ሰላም ዋሉ ማዘር። ደህና ዋልሽ የኔ ልጅ? አልደወለም እኮ። አንዱን አድርጋ መተመት በላይ ይሻል። አሁን ከረባት የመምጫ ጊዜ አይደለም። ይሁ ቤት ህይወት እንዴት ነሽ? እንዴት አለሽ? አልገቢ ቁጭ በይ። እሺ። እንዴት ነው ስራ እየለመድሽ ነው? ምንም አይደለም። ደግሞ አንተ አለ። መገናኘታችን አሁንም ድረስ እየገረመኝ ነው። ረዥም ጊዜ ሆነን እኮ። አንተ ግን ልዩ ሆነሃል። ያገኘው ቦታ በጣም ደስ ይላል። አመሰግናለሁ። አንቺም ጎበዝ አካውንታንት ሆነሻል። አመሰግናለሁ። ማንኛውም የሚቸግርሽ ነገር ካለ ማሳወቅ ትችያለሽ። እሺ። ቻው። እሺ፣ ቻው። እና ወርቅሻን ልምጥ? የተላለፈልኝ ነገር እኮ ነው የነገርኩሽ። ቆይ ምን ማድረግ እችላለሁ? እሺ ቤተሰቦቼ ምን ልላቸው ነው? በደም ስላጠና ፈተኔ ነው ተኩያቸው። ለእናቴ እኔ ብቻ ነኝ ተስፋ። እባክሽን የምትችይውን ሁሉ አድርጊልኝ። እና እሺ ምን ማድረግ እችላለሁ? ትምህርት ልማር ነው እንጂ ካስተማሪ ጋር ልተኛ እኮ አይደለም የምጣሁት። ለምን ውጤቴን ያበላሽብኛል? ውጤት ተበላሽቶብኝ ነበር። በር እኮ የተሰራው ሊንኳኳበት ነው። ሊንኳኳበት አይደለም፣ ሊዘጋበት ነው። ስላላንኳኳ ይቅርታ። መምህርሽ ነበርኩ። ውጤት አበላሽቶብኝ ነበር። እሺ ስም ምን ማለበል? ታሪኩ ማስረሽ። ስንት ነው ያመጣው ውጤት? ያመጣው 94 ነው። የተሰጠኝ ግን 90 ነው። ለአራት ነጥብ ብለህ ነው የመጣው? አራት ነጥብ እኮ ይጨመርልኝ አይደለም ያልኩት፣ ያገኘሁት እንዲሰጠኝ ነው የጠየቅኩት። ሰው ደግሞ ያገኘው ቅንጣት ታክል እንኳን ሊቀነስበት አይገባም። አንቺ ደሞዝሽ ቢቀነስብሽ ደስ ይልሻል? እሺ አሳውቃለሁ። ውጤትን ግን እንዴት አወቀው? ያገኘሁትን በሙሉ ደምሬ። እሺ አሳውቃለሁ። መቼ ልምጣ? እንግዲህ በመጣበት ቀን ነው።
ትናንትና እኮ አዲስ አካውንታንት ሷነች ብለው ነው ቢሮ ሲልኩሽ ማመን ነው ያቃተ እንዴ? ምክንያቱም አንቺ አካውንታንት ሆኛለሽ ብያል ገመትኩማ። ሞዴሊስ መሆን ነበር እኮ የምትፈልገው አንቺ። ማን ባሰበበት ላይ አውቃል ብለህ ነው? እሱስ ልክ ነሽ። ማን ባሰበበት ላይ አውቃል? ጥሩ በጣም ቀጫጫ ነበርሽ እኮ አንተ። አንተ ምን ሆነ ነው? አይ ምን ሳልታ ከሞ ቀረውና አመረከት እኮ ነው። ዝም ብሎ ነው ጠፋ ቦታ ሱጋ ያውም ዝም ብሎ ዝም ብሎ እንኳን አይደለም። ዛሬ ያቺ የፍሳራተኞችን ሳባ ሳናግንት እንዴት እንዳማረባት ደሞ ለልጆቹ ልዳለች። ልጆቹ አራስ እንዴት እንደሚያምሩ ለት አይቶ ጥሩ ነው። እኔ እናንተም ማውራት አለብን አይደል? በቃ እኔ እናንቺ ምን ነው አንቺ ስፈልጊ ብቻ ነው ማለት ነው። ይሁንሽ ስለምን እንደምናወራ ስለሁሉም ነገር ነው ስለልጅ የሰው ልጅ ስታይ ነው እንዴ ልጅ ትዝ የሚልሽ? ሺሁን እኔ እና አንቺ ምን አይነት ልጅ ነው የሚኖር? አልገባኝም። ሁለቱንም እኮ መግባባት አቅቶናል። እንኳን ሶስተኛ ተጨምሮ ይቺ ሁሉ ጊዜ ማምለጫ ዘዴ ነች። ልጅ ሲመጣ እኮ ፍቅር ይዞ ነው የሚመጣው። እኛ ያላሳየው ነው ፍቅር እሱ ጌታ ያመጣው። አላቀለም። ታዲያ አንቺማ ታውቂው ፍቅር እሱ ጌታ ያቀ አንድ ላይ ያነሰ በየቀኑ እየተዋደደ እየተፋቀረ ይላል እንጂ ጭራሹ ግራ ይገባል እንዴ? አራት አመት ሞላሽ እኮ እንዴት እንደሆነ insulted me, you insulted my friend. I'm sick of your drunken behavior. መቅደስ መጀመሪያ እኮ እኔና አንቺ መግባባት አለብን። ልጄ በጀግጃቃ እናትና አባት ማለ አድርጎ እንደኔ ቃፈንታ እንዲደርሰው ነው ያልኩት። ቆይ አንተ ምን ሆንክ? ምን ሆንክ? ቆይ አበዛሽው አይመስልሽም? ቆይ አንቺ ምንድነው ችግርሽ? መጀመሪያ ራስሽን አስተካክሽ። እንደውም ልንገርሽ ልጄ በጀግጃቃ እናት እንዲያድግ አልፈልግም። አለቀ ነው እሺ? እኔም ልንገር ልጅ እንዳንተ አይነት አባት እንዲኖር አልፈልግም። ካልፈለግሽ ተይኛ ነው? አዎ ልታውቅ ተይ። እሺ ነው ታው ካለ
እያልከ ያለውት ለልጃችን የሆነ ነገር እናድርግለት ነው። ለልጃችን አስቀምጥለት ማለት ደግሞ የዚህ ያለ አስቆጣህ? ለልጃችን የምችለውን እያረኩኝ ነው። አደረክ ለልጃችን እያረኩኝ ነው። ገረኝስ ለልጅ ማድረግ ማለት ከጓደኞች ጋር መጫፈር ነው። ከጓደኞች ጋር ምን ምን ሰው ልጅብኝ ሽና ደብደበኛ ማለታሽ ምን መምርሽ ነበርክ ትናንትና አልገባ ዛሬ ከገባ ግን ነግርላለሁ ግን እኮ ትላንት ግቢ ውስጥ አይቼው ነበር ግቢ ውስጥ አይየው ማለት ቢሮ ውስጥ አይየው ማለት ነው መቼም ሊያስተምር እንጂ ግቢው ሊዞር አይመጣም አይደል እሱ ስታገኝም ጠይቀዋለ አሁን ቢሮ ይለቀስ ወጣልኝ ቢሮ ይለቀስ ወጣልኝ አለ ደሞ በጣም አምሮብሃል ከረባተህም በጣም ደስ ይላል አመሰግናለሁ አንቺም በጣም አምሮብሻል Thank you ከረባቱን ወደድሽው በጣም ሲዲ እንደዚህ ከረባት በጣም ነው የምወደው እንዴ ከረባት ቀን በቀን ነው የምትቀያይረው ዘይድ በጣም ከድሮ በጣም ተለውጣሃል በጣም ኩሉን አልዘይት ያኔ ከናንተ ካንቺ ተለይቼ ዩኒቨርሲቲ ስገባ እጅግ በጣም አድርጌ ማከብሮና ሞዶ የማኔጅመንት አስተማሪ ነበርኝ ሁሌ ከረባት ያርጋል ከረባቶቹ ደግሞ እጅግ በጣም ያማምራሉ ሁልጊዜ ክፍል በገባ ቁጥር ትልቅ ሰውና ኃላፊነት ቦታ ላይ ያለ ሰው ከረባት ማረግ አለበት ይላል እኔ ደግሞ ከረባት ዳር ይመስለኛል ደግሞ ከረባት እናት ዳር ምን አገናኘ ሁልጊዜ ጧት ጧት ባልና ሚስትን ስለሚያቀራርብ ይሆን ወይ ደግሞ ያላፊነት ስሜቱ ሁለቱም ውበታቸው ውስጥ ያለ ስለሆነ ነው ዛሬ በጣም ተጫጭኖኛል። ፊልም ላይ ቢሆን እኮ ዋው ጥሩ ነው። ዛሬ ለምን አብረን አናይ? አይ ዛሬ እንኳን ፊልም ባይሆን ሊላቀ መልካም ምሽት ሰጥ አሜን መልካም
ትንሽ ቆየ ያልጨረስኩ ስራ ኖረና ለዛ ነው ለኔ ማስረዳት አይጠበቅም ነገር አሳስ ላይ ዘውን እንገናኛለን መጀመሪያ ሰላምታ ይቀርም ሰላም ትኖር ቆኖ ሰላም ተተስም ባይሉስ ደሞ ምንድነው ሰማ እኔ ብቻ አይኔ ማርበት ምንም ልጅ እንደሆነ ለይቶልኝ የትኛው ልጅ አሃ ልጅን ጠፋ ምን አደረገ ደሞ ምንም አደረገው ነገር አለ የትብርት ቤቱን መስታወት ሰብሮ ክፈል ተብሏል ጥጋብ ሲወጥሮ ሰብሮ ደሞ ልንገር አንተ ነበር ታበርታ ያልክ ለዚህ አበቃው ታዲያ ማታ አይደርስም እንዴ? አይደርስም። አሁን ነው ክፍል የተባለው። ስንት ብር ነው ደሞ? 250 ብር። ክፍሉን በሙሉ ነው እንደሰበረው? አንቺ ጋር ምንም የለም። መቼ ሰጣኝ ነው አንቺ ጋር የለም እምትለኝ? አንተ የምታውቀው እየጠጡ ተውላብሮ መቅጣት ነው። ምን አፍሽን ትከፍቻለሽ? ሱማ ማለት ባይሉ በዱላ ነው መጣው። ምን ነው ምን ነው ችግር አለ? ምን ነው ሰላም አይደላችሁ? አሁን እቺ ሚስት ናት በስራ ቦታ እንኳን እየመጣች ምትወጣ ሰማለ ልጁ ብቻ አይና ነው ልድኩት የምታደርገውን ታደርጋለህ በቃ በቃ እንዴ ምን ነክቷችኋል እናንተ እኮ ባለ ትዳሮች ናችሁ አይደል እንዴ ባይሉ ባለ ትዳር ታዲያ እንደዚህ ነው እንደሚሆነው ባልና ሚስት ማለት እኮ ሁለት በሐሳብም በመንፈስም ይግባቡ ሰዎች መጠሪያ ነው አይደለም እንዴ አይደለም ስራ ቦታ አይደለም ሶፊት ይቅርና ለብቻችሁም ቤታችሁ መጨቃጨቃ ይኖርባችሁ አቀስ ብላችሁ በርጋታ ነው ማውራት ያለበት ብለው አሁን ለብቻችሁ ነው ነው አ ታዲያ በርጋታ አይዞሽ እህቴ አይዞሽ ሰላም ሳሪ አሎ ሰላም ትናንትና ስለጮኩ ይቅርታ እሺ አንቺ አይደለሽ የሥራሽ ባህሪ ነው ምን ማለት ነው መምሽ ነበር ግን ትናንትና አግኝቼው ነበር እና ያንተ ብቻ ሳይሆን የብዙ ተማሪዎች ጥቂት እንደተበላሸ ነግሮኛል ያስተካክልናል በጣም አመሰግናለሁ እሺ ምሳ በልታ ቤትየር ነው የሚበላው አሁን ነው ልበላ ነበር አብረን እንብላ ብሬሊኝ ትናንትና ብሬ መጣልካስክ እናንተ የመጨረሻ አመት ነው አይደል አዎ ቆይ ታዲያ እንዴት ብቻህን አንድ ጓደኛ ነበርኝ እሱም ውጪ እናው ምንም ጓደኛ የለ? ያው እዚህ የሚመጣው ለመማር አይደል? ትምርቴን እንደጨረስኩ ወደ ቤት ነው የሚሄደው። እሺ ከማን ጋር ነው የምትኖረው? ከእናቴ ጋር። ለነገሩ አሁን ደርሳላችኋል። ልትመረቅ ነው። ጀመር በቃ ብዙ ነው የበላሁት በጣም አመሰግናለሁ ምንም አይደል ሌላ ጊዜም ትመጣለሽ እሺ እሺ
አበባ እንዲያምሩባት ልትቆርጣት ነው እንዴ? አይ አንተ ነገር ለዚህቹ ነው እንዴ እንትን ያልከው? እስቲ ማደጓኮ ገርሞኝ ነው። ደሞ የሚያድግ ነገር ይቆረጣል እንዴ? ታዲያ አታሻሻታ። ጠረኗ ውበቷ በመታብበት ጊዜ ሲሆን ነው ጥሩ። የምታብብበት ጊዜ በቀረ ካበበች እኮ መክሰሙ አይቀርም። እንዴማ ሳል ነግርሽ የትምርት ቤታችን ዳይሬክተር ጻፊ እኮ ምሳ ጋበዘች። ጎሽ ጥሩ ነው። እዛ ትምርት ቤት ጥሩዎች ናቸው። ሰው በርዳት ይወጣል። እንደሌሎቹ አታካብድም። ቀለል ያለች ሰው ናት። ደስ ትላለች። ሰይ ሰይ ደሞ እኮ ሌላ ቀንም ጋብዛለሁ አለች። ወድ ፈላ በለኛ። ታዲያ የኔን ሽሮ ማን ሊበላው ነው? ቅድም መስሪያ ቤት የመጣችሁ ሴት ምን ሆና ነው እንደዛ ስትጮህ ነበረው? ሁልጊዜ ነው የምትመጣው። ከባሏ ጋር ይጣላል። ዘይድ እኔ የማገባውን ወንድ እንኳን ልጨቃጨቀው ሳይናገር ነው እንድረዳው የምፈልገው። ጭቅጭቅ ስገቢበት ይከብዳል። እንደምታወሪው ያውቃል። አውቃለሁ እንደሚከብድ። ግን እስቲ አስበው ዘይድ፣ ከባሌ ጋር ሳልግባባ ምን አይነት ህይወት ልኖር ነው? አይከብድም? በጣም በጣም እንጂ በጣም። አንተስ ምን ታስባለህ? ስለምን? ወደፊት ስለምታገባ ሴት ነው? ያው ምን እንዳንቺ ነው። ምን ነው ዘይድ፣ ትዳርን የምትፈራ ትመስላለህ። አይ ምን ምን አስፈራኝ? መፍራትም አይለብህም ዜድ። ትዳር እኮ የሆነ በቃ ሲገቡበት ደስ የሚል ነገር ይመስለኛል አይደል? አዎ አዎ። ትምርት ቤት ነሽ? ቆማ ለዛ እኮ ነው የጠራው። ያስቆም ካብረን ልጅ እንትን ደሞ በዛ ላይ ዛሬ አብረን እንቀመጥ። እሺ አብረን ነው እንቀመጥ። ባንድ ቀን ምን ፈተና እንተሰራኝ እኮ ነው። ፈተና እንድንሰራ ነው። ማንንም አይፈልገኝም ማለት? ምን ማንንም አይፈልገኝም? እዚህ ትምህርት ቤት እኔ ሁሉም ለጥቅም ነው የሚፈልገኝ። ለፈተና ወይ ለአሳይመንት ካልሆነ እኔን ማንንም አይፈልገኝም። ማንንም ፈራ ነው ቶሎ አይገባውም ይሉኛል። እኔ እኮ ብቻዬን ስላደግኩ ነው። ብቻዬን እናቴ ታላቅ ወንድሜ ከጠፋባት በኋላ እኔም እንዳልጠፋባት ከቤት ሳታስወጣ ነው ያሳደገች። ግን እኔን ማንም አይረዳኝ፣ ማንም አይረዳኝ፣ እኔን ማንም አይፈልገኝ። እኔ እፈልግሃለሁ።
ከአንቺ ጋር ከፈለክ ፈልጋለሁ ደስ ይለኛል አሁን ሰላም የጎደለን መሙላት የሞላ ላይ መፍሰስ አልፈልግም ብዙ ጉለቶች አሉ ይመስለኛል እነዛን ሁሉ መሙላት ፈልጋለሁ ደሞ ከቤቴ ነው የምጀምረው በመጀመሪያ እናቴን ጥቁር አባራ ማራገፍ ፈልጋለሁ የቤቱን ስጨርስ ከዛ ወደ ደጅ እወጣለሁ እንዴ ይሄ ማራስ ወዳድነት መጀመሪያማ ከሀገር ነው መጀመሪያ ያለብ ሀገርን ቁስታ ገለግል እናትም ደስ ይላታል እቤት እኮ ትንሹ ሀገር ማለት ነች እናቴ ምን ትለኛለሽ መሰለሽ ከቤት ያልተጀመረ ደጅ መና ይቀር ትለኛለች እናትም በጣም አውቅ ፈለኩ ታዲያ ምን ችግር አለው ከፈለግሽ አስተዋውቃቸዋለሁ ደስ ይለኛል የስልክን ጥሪ መስማት ይችላል ደስ ይልሻል ደውል እንካ ደውል La misma vaca, tengo una vaca lechera, una vaca de verdad. Tengo una vaca lechera, una vaca de verdad. No la vendo ni la cambio, si usted la quiere comprar. ¿Qué es que ahora me guate a su botón de él? Y Germán. Ya ni en cuando... ሃሎ ሄሎ ዘርዬ እንዴት ነህ? ይመስገን ደህና ነኝ ማን ልበል? አንተ ድምጽህን መጣቆም እንደ ሰለሞን ነኝ። ሰለሞን እንዴ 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 ሰለ እንዴ ነህ? ሰላም ነው? አሎ ሰልዬ እንዴ ነው ጀርመን ኑሮ? አለን ይመስገን ደህና ነኝ መቅዲ ደህና ናት? አይ አው ደህና ናት አሁን እኔ አሁን ያ መስሪያ ቤት ነኝ እኔ ስራ ነኝ ያለሁት ወይ ዞላ እና እንዴት ነህ ሁሉ ሰላም አው አው ሰልዬ እንዴት ነህ አንተ ስራ እንዴት ነው ታዲያ በጣም ጥሩ ነው እኔ ምን እንዴት ነው ስንት ደረሳችሁ እ ምን ደሞዝ ነው አይ ምን ሰሌ ያው አንተ ጥለስቴ እንደነበረው ነው ምን ያው ነው ያው ኑሮ ደግሞ ቆሞ አልጠብቃለ እንጂ አረ አይደለም ልጅ ነው ያልኩ ስንት ወለዳችሁ አይ ሰለሞን አንተ ደልቷል ተመችቷል አንተ ምን ያወከው ኑሮውን ወይ ጉድ ዝምበል ደሞ በዛ ስለሱ ላስብ እንዴ ኑሮ ራሱ ቆስ ነው ሆኖብናል ሰለ ሰለሞን ሰለይ አይሰማም ይቆራረጣል ይሰማኛል አይሰማም ሰልዬ ይቆራረጣል በቃ ወይ ንዶው እንግዲህ በቃ እደውላለሁ ቻው እሺ ሰለይ አይሰማም ቻው ምንም እሺ ይምን ሰለይ ጓደኛ ነው አው ጓደኛዬ ነው ጀርመን ነው የሚኖረው ማን ነበር ደናናት ያለ
ማን እህቴ ነው እህቴ ነው በጣም ነው የሚቀራረቡት እዚ ያለ እሱ በጣም ነው የውዳት የነበረው በጣም እህት ነበር እንዴ ሀ የለኝም አ እኮ ያጎቴ ልጅ አለች እኮ አላወራሁሽም ከቤተሰቡ እኔ እና ሷ በጣም ነው የምንቀራረበው ሷም ወንድሜ ይትላለች እኔም እህቴ ነው ምንለው ደግሞስ ያው ምን በባህላችን ያጎል ልጅ እና ያክስት ልጅ ወንድም እህት ነው የሚባባለው ያጎል ልጅ ተስራለት እንደዚህ አይነት ቦታ አባቴ በጣም ይወዳል። ሁሌ ነበር ይዞ የሚመጣው። እንደዚህ አይነት ቦታዎች ሳይ እሱ ነው ትዝ የሚለው። ዛፎቹን ማየት ያስደስተኛል። ከሁሉም የሚበልጠውን ማየት ፈልጋለሁ። ቅድመ አያታቸውን ማወቅ ቤተሰብ አይመስሉ። አባት እናት ልጅ ሆነው አብሮ የሚኖሩ አንዱ ያለ አንዱ ባዶ ነው። ደውላለ ብዬ እየጠበኩ ነበር። እኔም ያንቺ ስልክ እየጠበኩ ነበር። ነገ መደወል ያስፈልገን። እዛው እንገናኛለን። ስንት ሰዓት ላይ መጫል? ከሰዓት ይችላል። ጥሩ። ይመጫል? አዎ። እሺ። እንዴ ዘሌ እኔ አለም አንተ መግዲ ተፊ መግዲ እንዴት አምሮባታል እባክህ? በጣም ምን እያበላሽ ነው እንዲያማርበት? እንዴ ነህ ተፊ ሰላም ነህ? እንዴ ነህ? ወይ ጉድ ሰው ካልሞት ይገናኛችኋል ይላል። ይሄ ነው አየድረው ጓደኞች ባሉኑ ተከተሉ ነው ጋር ወዴት? ምን የጋብቻ ምስክር ወረቀት ፈልጋችሁ አይደል? አዎ አዎ እኮ ታዲያ ተከተሉኛ። ወይ እናንተ ምን ልትሸጡ ነው ደግሞ? የምን ሽያጭ ነው? ብዙ ሰው ሊሸጥ ወይ ሊገዛ ሲል ነው የጋብቻ ምስክር ወረቀት የሚያወጣው ብዬ ነው። አዎ አንድ ቦታ አገኘሁን አገኘንና እኮ ነፋሻማ እኮ ብያለሁ። ከከተማው ወጣ ያለ ነው? አዎ ወጣ ያለ ነው ወጣ ያለ ነው። ድሮም እኮ እናንተ ልባሞች ናችሁ። በሉ ፎቶአችሁን ስጡ።
ፎቶ አይ ፎቶ ከፌ ፎቶ ይዘናል ብለህ ነው? ፎቶ የለን። እስኪ ቦርሳችሁ እስቲዋ ከሌለ እዚህኛ ብር ላይ ወጣችሁ አስቸኳይቱና ተነሳላችሁ። ያንቺ ንጋል ተነስቼ ልምጣ። እንካን ይጋል ወይ እናንተ? ማንንም እኮ ትጋባላችሁ ብሎ ይጠበቃል ነበር። እናንተ ግን ልባሞች ናችሁ፣ ቃል ኪዳናችሁን ትጠብቃላችሁ። እኔማ እንደ ዘንድሮ ጋብቻ ትናንተ ጋር ዛሬ የሚፈርስ መስሎኝ ነበር። እንቱ መሰላችሁ ደሙ የተፈራረሙ ፊርማ ሳይደርቅ 80ውን የሚቀደው ፎይናንተ። ኮፒ አልኮል አልኮል አንነበር እንዴ? የለም። ሄሎ ሳሊ። መግዲ እንዴት ነሽ? ሰላም ነው? እንዴ እንደ ሳሊ ሰላም ነው? አዎ ደህና ነኝ። አንተ እንዴት ነህ? ሁሉ ሰላም? ሁሉም ሰላም ነው። አንተ እንዴት ነህ? አለሁልሽ። ትላንት ከዞላ ጋር ስልክ እያወራን ስንት ልጅ ወለዳችሁ ስለ ተቋረጠ። ሄሎ መግዲ። ሄሎ ሳሊ። አይ ትንሽ እኮ እናስብበት ብለን ነው። አትቀልዱ እንጂ ከዚህ በላይ ምን ልትሆኑ ነው? በጊዜ ነው መውለድ ያለባችሁ። እሺ እናስብበታለን። አዎ አስብበት መግዲ አስብበት። እሺ ሰሊ። እና አዎ መግዲ ትሬን መጣ፣ በቃ ልግባ፣ በኋላ ሰው ልደውልሻለሁ። ቻው ቻው። እሺ ሰሊ ቻው።
ምነው ልጄ? ምነው? ማነው እንደዚህ ያደረገሽ? ጆሬ እኔንስ ነገር ተው። ምነው ልጄ? ምነው? ምነው? ደግሞ ምን ሆንሽ? አታስመስል። አንተም ነው የቀጠቀጥከኝ። ኧረ እኔ አንዴ ነው በጥፊ የመታሁሽ። ኧረ እባክህ የረገጥከኝስ? በቦክስ የመታኝስ? እኔ እኮ ልጃችን እንዳይበላሽ አንተ ግን ገመና አወጣሽ አልክና። ምነው? ምነው ልጄ? የሰው ልጅ እንዲህ ይመታል? እንኳን ሚስት ጥላትም እንደዚያ ይመታል። ወይ ጉድ! እንኳንም ዘላለም አላየ ገላ። አሁንም ገመና አወጣሽ በልና ምታኝ፣ ምታኝ። በቃ ይቅርታ አልኩ እኮ እናቴ። በቃ ይቅርታ አልኩ እኮ እናቴ። እንዲህ ሲያዩማ መላእክት ትመስላለህ። ስጠጣ ነው የሚነሳብህ እንጂ። ኧረ እንደዚህ ክፉ አታርገኝ። የት ታውቀዋለህ ስጠጣ የምትሆነው? ሰው እንዴት ውሃ ፋብሪካ እየሰራ አረቄ ይጠጣል? በጣም ይጣፍጣል። ዛሬ ለምን እኛ ቤት አንሄድም? ዛሬ የምሰራ ስራ አለችብኝ። ነገ የማይሰሩ ናቸው? ያጁን ለማነጋገር መጣ ነበር። አሁን እንኳን ተቻለሁ። ያው ለሱ ጉዳይ ትምህርት ቤቱ ነው የነጻ ድል ሰጥቶ የሚያስተምረኝ። ኦ በጣም ደስ ይላል። በጣም እንዴት ነሽ? ምንድነው? ውይ ውጭ አቆምንሽ። በሉ ግቡ ግቡ። በጣም ዘ እዚህ ተቀመጭ። ቤታችሁ በጣም ይገርማል። ምን ጥበቷ ነው የሚገርሙ? ደስ የሚል ነገር አለው። በቃ ማለት ወይ እየሽ ጠፋ አይደል? ማዘር በጣም ተቸገሩ። ቢኖር እስከዚህ በላይ ቢደረግ። እኔ እኮ ልትዋወቁት ነው የመጣሁት። ኧረ ችግር እማዬ፣ ቁጭ በይ እናዋሪያት። እንግዲህ ሌላ ቀን ስትመጣ በደንብ ጋብዛታለሁ። እማዬ፣ እስቲ ስለ እኔ አውሪያት። ስለ አንተ ምንድን ነው የማወራት? አንተ አትነግራት እንዴ? በጣም ዝምተኛ ልጅ ነው። አሁን ነው ትንሽ የገራለት። ታሪኩ እንደ ስሙ ታሪከኛ ልጅ ነው። በጣም ጎበዝ ልጅ ነው። አንዳንዴም ግትር ነው። 12ኛ ክፍል ወድቆ ውጤቱ አልመጣ ሲለው ከዛ በጣም ተናደደና ራሱን ሊያጠፋ በገመድ ተሰቅሎ ሰው ነው ያለው። ለነገሩ አሁን ሊመረቅሎት ነው። እግዚአብሔር ይመስገን፣ ጸሎቴን ሰማኝ። እንዴ ያንተ በልጅነት ነው? ምን እንዳጠጪ
ተች ትንከት ካይን ይሰ ተሰውሮ ይጣ ይቅርታ ጠልቆ ይቀረጻው ጌታዬ ልጄን ጌታ ስንት አመት ፈልግ ያጣሁት እናንተ ለንካራተ እናንተ መግቢያለጠ ከራ ከሰውየ ስር መሰለል ሰጥቶኛ ዴ አንተ ይቅደምሪ እንዳይጠጣል እንዴ እኔ ለጆጄት ግግነ እንዴ ማይ እሳኮ እንግዳ አይደለችም ጓደኛዬ ናት እሩዲያ አስተማሪ ነው የሚባለው እነቱ ነው ጓደኛዬ ነው ወይ እጄን አሳገሽልኝ እንዴ ወይ ይቅርታ መፈቻ ራስኪ ወጣ ልብስ ለቀይሩ ብዬ ገብቼ ያኔ መሰለኝ ፍቅር ፊልም አመለጥን አይደል? አይ ይለግዚም በቃ አሁን መሽቷል ግቢ ሸላ አይ ማለቴ መቆየት እንችላለን ግን መሽቷል ብዬ እኮ ነው አይሻል በቃ ቻው እንዴ በቃ
ዛሬ ደግሞ ለምንድን ነው ከረባትን በደንብ ያላሰርከው? አስ ስመጣ ተቸኮልኩና እዛ ነው። ታዲያ ሰሩልኛ ይባል? ላይት አሁን ተደደና ነው ይደና ነው ይቅርታ ዘነግጥኩሻል መስከን ቁጭ በሉ። የሆነ ተማሪ ሰነድ ፈልጌ ነበር። ማን ነው ስሙ? የዲፓርትመንት ነው። ሃይ ታሪኩ። አቤት። ምን ታደርጋለህ እዚህ? እሱ ነው ያጨውት እኮ ነው። ለምን ሰላም አላላቸውም ብዬ እኮ ነው ሳይወት። ሶጣ ይሻልም ነበር እንዴ? ይሻል ነበር። ይሻል ነበር። ግን እኔ ክላስ ልገባ ስለሆነ በዚሁ ለምን ሰላም አላላቸውም ብዬ ነው። እሷን ታውቃታለህ? አረ ኒንጃ አላቃት። ይገርምሻል፣ በጣም ጎበዝ ተማሪያችን ነው። ዘንድሮ በከፍተኛ ማዕረግ ይመረቃሉ ከምንላቸው መካከል አንዱ ነው። አውቃለሁ፣ በጣም ደስ ይላል። በቃ ልሂድ። ቻው። ደህና ነኝ። ቻው። ምንድን ነው? ምን ሆኖ ነው? ምናልባት ክላስ ረፍዶበት። ለማንኛውም ወረቀቱን አምጪልኝ። ምን ነበር ያሉኝ? ቆይ እዚህ ቢመጡብንስ? ጉብዝናውን እያደነኩ ነው እላቸዋለሁ። እኛ ጋር ለምን አንሄድም? ዛሬ እንኳን ለቤት እንገዛ ዘውቃለሁ። ባይሆን ሌላ ቀን ሄደን። ታዲያ ለምን አላግዝሽም? ኧረ ችግር የለውም እኮ እኔም ባግዝሽ ችግር የለውም ማለት ነው። እሺ ነው። ቦርሳስ? ላይብረሪ። ጥናት ምናምን የለም እንዴ? ኤግዛም አይሰራም? አይ እዚህ ነው ማጠናው። ቤት ስሄድ ማየ ነው ማግዛት። ወደ ቤት አንዳንዴ ነው ጀምሩ።
ስለሆነ ነው እንዴ? ደሞ ከሱ ምን ሰው እኔን ቆጣኛል እንዴ? ማን ስለሆነ ነው የሚገፈጥሽ? ማን ስለሆነ ነው? ማን ስለሆነ ነው? ማን ስለሆነ ነው? ዝም በል ቆይ በቃ እኔ በቃ ምን እንደምሽ በበቃ በጣም አመሰግናለሁ። ይሻላል ብለሽ ትንሽ ለደከመኝ ኮራፊ ትንሽ ብቆይስ? ነገ እኮ እንገናኛለን። ምን ነው አንሶ አይሆነ ነገር ብትሆን ነው አንሶ ሄሎ አንተ ተመረቅ ተማሪ ወይ ሰተኛል እንዴ አይተኛም እንዴ ቅድም ያስቀየምኩ ስለመሰለኝ ነው አራ ላስቀየምሽኝ ነገ ትምህርት አለ?
ነገ ትምርት የለም አትነገርም እንዴ በቃ እኔ ጋርም ሳንበላለን ወይ ቤት መጥቼ አብረን እንሄዳለን እ? ማን ሆና ነው አትነገርም እንዴ? ምን ነው? ደስ ይለኛል በጣም ደስ ይለኛል በቃ ቻው ሰላም እሺ ደህና ደሪ ማን ሆና ነው አንተ አትናገርም እንዴ አንተ ምን ሆና ነው አትናገርም እንዴ ምንም አልሆነችም ምንም ሳትሆን በዚህ በለለ ትደውላለች እንዴ ለሰላምታ ነው ለሰላምታ በዚህ ሰዓት ለሰላምታ ዛሬ ለምን አረፈድክ? አትንሽ እንቅልፍ ጣለኝ። ነገ እኮ 26 ነው። አዎ ነው። እናም ታስታውሳለህ? ምን እንጃ ይቅርታውን ማለስተውሶ አስራ ሁለተኛ ክፍል ይያለን ከጓደኞቻችን ጋር ኬክ ገዝተን በልተን ተጫውተን ኦ በጣም ይቅርታ መልካም ልደት ቴንክ ዩ ዘልጌ እንደድሮ ጓደኞቻችን አብረውን ባይሆኑ እኛ አሪፍ አድርገን እናሳልፈዋለን እሺ ደስ ይለኛል ነገ እኔ ጋ ጥሩ ጊዜ ይኖረናል ምሳ ግብዣ ምን ተይዞ ነው የሚሄድ? ታየ ምሳ ግብዣው ይለያያል። ለሰርግ ነው ለልደት ነው ወይስ ለተስካ? ለምን እንደው? አረ ለዛ አይደለም። የልብ ጓደኛዬ ጠርታኝ ነው። ግን ምን ይጀልይት? የኔ ጥንቸል የጎረምሳ ፍቅር ያዘሽ እንዴ? ማን ነሽ የጠራችሽ? እዚህም በቅተሽልኛል። ማናሰጠ ክላስ ልጅ ናት? ሌላ ናት። በጣም ልዩ ናት። እማ ወደድኳት እንዴ? ስለሷ ብቻ እኮ ነው ማስበው።
ደሙ ሰም ትወደኛለች እነት ከና እንዴ ማናት በመጨረሻ ሰዓት ከትምርት ልታሰናከለው አልፈልግም የተነጋገርነው ሁሉም ነገር ትምርት ተሰጨረስናል ተባባንም እንዴ ነው አይደለም አዎ እና ግን እሷ እኮ ትምርቴን ራሱ በጣም ነው የምትደግፈኝ ደሞ እኮ በማረግ እንድመረቅ ነው የምትፈልገው እማ ከጥቁር ሹራብ ይሄ ይሻላል አይደል ወይ ወንድ ልጅ መውለድ ኪሳራ የሁሉ አስተምሬ ካሁን ካሁን ትጦረኛለህ ብዬ ሳስብ ጭራሽ ወደኛ ያልኩ ይያልከኝ ነው አረማ አንቺን ሳልጦርማ ምንም ነገር አላረግም መጀመሪያ እናቴን መርዳት አለብኝ ብዬ ነግሬያታለሁ ከዛ በኋላ ነው እንጋባ ከዛ በኋላ ነው ማገባት ኮቱ ወደርከው የማን ነው እኔ ኮት መልበስ በጣም ነው የምወደው ለምን ትምህርት ቤት አርገሻት መጭም ታዲያ እዛማ ይሁን ባይሆን ቤት ውስጥ እንደዚህ አንቺ ከወደድሽው ምን አስጨነቀሽ መጀመሪያ የሚቀድመው አንቺ ስሜት ነው እኔ የፈለግኩትን ነገር ለሰው ብዬ አልተው ምንም ቢሆን አምሮብሻል እንደዚህ ነው እንደ መንበለው ምን ነው እንደዚህ መብላት አላውቅ እናቴ አንድ ላይ መብላት በረከት ነው ብላኛለች ደሞ ነው Thank you.
ንግብሽን ተቀብለሽ ስለመጣ በጣም አመሰግናለሁ። እኔም በጣም ነው ደስ ያለኝ። ነገ እንገናኛለን አይደል? ዛይ ዛፍሰር መተሽ አለው ለካልሽን ጀምሮ እስካውን ድረስ ካምሮ ይወተሽ አታውቂ። አትራሲ ሳድር ምላረከ ይያጣ ነው ነው Thank you.
ዛሬ ስብሰባ ላይ ናቸው እኮ ከሰዓት በኋላ ናሽ በኋላ ተመለስ አልነገረችኝም እኮ የጉድ ቀን ደሞ አንተ ማን ስለሆንክ ነው የምትነግረ እየዞርሽ ለግቢው ተማሪ ሁሉ አትናገር እንዴ ጉድ እኮ ነው እናንተዬ አታከታችሁት ፋብሪካ እኮ ቤታችሁ አይደለም ሁሌ ለምን ዝጣላላችሁ ነውር እኮ ነው እሱኮ ከብረ ተነሷል እናንተን የሚመክራችሁ አራት አመት ወድራሽ ሲቆይ ድምቀን ከባርቱ ጋር ተጨቃጭቆ አያውቅም እናንተ ብላል አራት አመት አይደለም አራት ሳምንት ቢሞላችሁ ሁለተኛ አልመጣ አይኔንም አጣይ ማት መደስ መስላለች እስኪ በርላት እኮ ነው ነገር ደግሞ ተመለሳ ትመጣለች ስብሰባ እንደነበረሽ አልነገርሽኝ ወይ ጧት ምን ተነበረ እንዴ እኔ እኮ ከሳት ብትመጣ መስሎኝ ምን ነው ዛሬ የምነግርሽ ነገር አለ ምንድን ነው ተማሪ ያስተናገድሽ ነው መሰለኝ ዛሬ ብዙ ማውራሽ ነገር አለ ትንሽ ጊዜ ብቻ ነው ልሰጭ የምፈልገው ሁሉንም ነገር እንዳዲስ ጀምሯል እንደተጋባን የነበረን ጊዜ አይነት ይመለሳል እኔ ጥፋተኛው ዛሬ መጀመሪያ የተዋወቅንበት ቦታ ሄደን እራት እንበላለን እኔ የምፈልግበት ጊዜ አፉባል የኔ እናንተ ነገር አብቅቶላታል እሺ ምንም ብትይ ልክ ነሽ ግን ተረጋግተን እናውራ እኔ እናንተ ተረጋግተን እናውራ እስከ ዛሬ ሳላወራ ነው አንዳንዴም ግትር ነው
ከዛ በጣም ተናደደና ራሱን ሊያጠፋ ቶኝ ይመጣሽ ማለት ማና ሳይሽ ባለ የመስራ ቤት ሰዎች ጠይቄ መጣው። ምን ነው ቅርታዩ? ዛሬ መምጣት አልነበረብሽ። ነገ መስራ ቤት እናወራለን። ቴ ልደቴስ ከና በሱሱ ይታየኝ ብርሃንም አትነጥቀኝ። እንደውም ወደ ጥልቅ ጨለማ የሚወስድሽ ብርሃን ምንም አይጠቅምሽ። እንዴ በአንዴ ምን ተፈጠረ? ምን ሆንክ? ጊዜና ሁኔታ ሰዎችን ይለውጣሉ ብዬሻል ነበር።
በእኔ ህይወት ውስጥ ብዙ ነገሮች ተለውጡ። እንዳስረዳሽ ጊዜ እንኳን ሳሰጭ ነቀረብሽ። ባለቤቴ ናት እንዳትለኝ። አዎ ምን ብልሽ አጣመኝ? ከዚህ በኋላ አጣመኛች። ፈልግ ያረኩት አንድ ነገር የለም። ምን ብዬ ላስቀርሽ እንደምችል አላቅም። ማንንም በቆምበት አይገኝ። እውነቴን ነበር። ተለውጣል። ድሮት ዚራ የበላሁ ምግብ እንኳን ሳይቀርት ነግረኝ ነበር። ያንን ነበር መልሼ የጠበኩት። ከኔ ባላገኘ ጥሩ ነበር። የድሮውን ዘላለም እንዳወቅኩት ብኖር ከኔ እንድንገናኝ አልፈልግም። ይቅርታ፣ በጣም ጥፋተኛ ነኝ። ባለፈው እኮ በር ላይ ሆኜ ሰምቼ ነበር። ለዛ ነው ቤት ስትመጣ ያናገርኩህ። ቀስ ብዬ እነግርሃለሁ። ግን አሉነ አንተ እኮ የሞላ ነገር ላይ አትፈስም። የጎደለ ነገር ትሞላለች።
እኔ ነኝ ጎደለኝ ደሞ እንደም ነበር የሚሰማኝ የሚረዳኝ ለከን ታይ በጣም ጥሩ እና መልካም ልጅ ነህ። ይቅርታ ባይገባኝ ግን ይቅርታ እንደዚህ እንድታስብ ስላደረኩ በጣም ይቅርታ። እስከዛሬ ድረስ በልጅ ህይወት እኔ ሶስን ቆይቻለሁ። ካሁን በኋላ ግን በልጅ ህይወት የመወሰን መብት የለኝም። እሱ ተማመንበታል። ማድረግ ያለበትን ሁሉ ያውቃል። ለኔ ማንንም ያላረገልኝ ብዙ ነገር አለሽ እንዴ? ላንቺ ብዙ ነገር ይገባሻል። እኔ የጠየቅሽኝ ይቅርታ ተቀብያለሁ። አንቺም ግን ሱሪ ከርታ ተቀበል። አንተም በመውለድ ደስተኛ ነኝ። እንድትይጅበት ማጠቅቀሽ ታውቂያለሽ። ልብሽ ወደ መራሽ እጂ። ልብሽ በርሜ ከመያዝ ሰው ጋር መውላች ተገቢ ነው? ሀ? ነው ወይ? እንዴ እንዴ ምን አሳጣው? ሄሊ ምን ምን አጥሽ? ህይወት የድሮ እኔን ፈልጋ መታ ጠብቃኝ ጠብቃኝ ስጠጣ መልቀቀዋን አስቀምጣ እብስ ጭም ከተባለሽ ጋር እብስ እኔ ጀርጋጋው ግን ያልሰማሽ ብዬብኝ ቴንክ ብቻ ምን ነው እንደው በተመለሽልኝና ቀኑ ሙሉ በሰማሁ ወሩ ሙሉ በሰማሁ እንዴ የተረሳ ጨዋታ የት እንደጠጣው ታውቂያለሽ የት እንደጠጣው እኔ ሌላ ወጥ ተቃለው መጀመሪያ እኔ እና አንቺ የተገናኘነው
እዛ ነው የጠጣሁት። ልክ መጀመሪያ እንደተገናኘነው የውርጥንዶች ከፊቴ ቋላ ጥንድ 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 ነው። ልክ እኔ ከባባ ተለይተን መጣች ከብዙ ተለይቶ የመጣ ምናምን ጥንዶች የሚፈቀሩ የሚመስሉ ጥንዶች እንደኔ እንዳች የተለያዩ ጥንዶች እንደሱ ነገር ልክ መጀመሪያ እንዳደረግነው ወይን አያዘሱ ይሄን ወይን የታባቱ ገለበጥኩት። እኔ እና አንቺ ምን እንደላችሁ ብንኖር ዛሬ ራት ጋብዝሽ ነበር። ራት ወይናችን አንቺ ከረባቴን ታስቢ ከዛ ተያይዘን አብሽ ደና ደጋግ ማድላ ሰጠ ባገኘው ድል መጠቀም ይኖርባል። ይሄ ለትዳራችን ማዳኛ የተሰጠን እድል ነው። ጉዱሎችን ሰናም ምሩነት ከይበቃል። እኔም ምስቴ ክፍተት ነበረብኝ። የኛ ክፍተት ለየብቻ ማሰባችን ነበር። ትዳር ውስጥ ለየብቻ ማሰብ አይሰራ። አሁን በጋራ ስናሰብ ክፍተታችን ተደፈነ። አሁን ለስንጋባ እንደነበረን አይነት ስሜት ቤታችን ውስጥ አለ።